ሰላም ሰላም ጤና ይስጥልኝ እንደምናላችሁ ተወደዳችሁ የሸገር ታይምስ ቤተሰቦች በእያላችሁበት ሰላም ከናንተ ጋር እንደሆነ ተመኘን። የሸገር ታይምስ ልዩ መረጃ ጥንቅራችን እነሆ ተጀምሯል። የካቲት 20 ቀን 2013 ዓ.ም የሸገር ታይምስ እለታዊ የመረጃ ጥንቅር ሁለት ጉዳዮችን ይዳስሳል። አንደኛው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስብከት አገልግሎት እንደዚሁም በድርሰት ከዚህ ባለፈ በጠቅላይ ሚኒስትር ቢሮ የዶክተር አብይ አህመድ የማህበራዊ ጉዳይ አማካሪ ሆኖ እያገለገለ የሚገኘው ዲያቆን ዳንኤል ክብረት በመጪው 6ኛ ዙር የኢትዮጵያ ሀገር አቀፍ ምርጫ በግሉ እንደሚወዳደር ታውቋል። የዳንኤል ክብረትን የግል የምርጫ መወዳደርን ጉዳይ በዛሬው ጥንቅራችን እንደምንዳስሰው አንደኛ ጉዳይ ነው። ሁለተኛ ጉዳያችን የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አበበይ በአዲስ አበባ ከተማ የተሰራውን አደገኛ እንደዚሁም መሰሪ የኢኮኖሚ አሻጥር ዘርግፈዋል። ከሰሞኑ በአዲስ አበባ ከተማና በተለያዩ የሀገራችን ከተሞች የተከሰተውን የኑሮ ውድነት እንደዚሁም የሸቀጦች ዋጋ መናርን አስመልክቶ ዋነኛ ምንጭን የተናገሩት ወይዘሮ አዳነች አበበይ የኑሮ ውድነቱ ዋነኛ ምክንያት የፖለቲካ አሻጥር ነው ብለውታል። ወደ ሸገር ታይምስ ቤተሰቦች እነዚህን ሁለት ጉዳዮች በዛሬው ጥንቅራችን እንዳሳችሁ ይሆናል። እንድታደምጡን ያክብሩት ግብዣችን ነው። የሸገር ታይምስን እለታዊ ዜናዎች፣ የመረጃ ጥንቅሮች እንደዚሁም ትንታኔዎች ላይክ ሼር ያደርጋችሁ፣ ሸገር ታይምስንም ሰብስክራይብ ያደርጋችሁ ወዳጅነታችሁን እንድታጠናክሩ ባክብሩት ጋብዘናል። ወደ ዝርዝር መረጃችን እናምራ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስብከት አገልግሎት እንደዚሁም በተለያዩ መጽሐፎችና የወግ ድርሰቶች ከዚህ ባለፈ በቅርብ ዓመታት የጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳዮች አማካሪ በመሆን ቤተ መንግስት አካባቢ አይጠፋም የሚባለለት ዲያቆን ዳንኤል ክብረት በመጪው 6ኛው የኢትዮጵያ ሀገር አቀፍ ምርጫ በግሉ እንደሚወዳደር ዋዜማ ራዲዮ ዘግባለች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት መምህርነቱና በሚሰጣቸው ማህበራዊ ሂሶች ጉልህ ስፍራ የሚሰጠው መዋዘ ጥበባት ዲያቆን ዳንኤል ክብረት በመጪው 6ኛው ዙር ሀገር አቀፍ ምርጫ በግሉ እንደሚወዳደር ነው ዋዜማ ራዲዮ ከምንጮች አረጋግጫለሁ ያለችው። ዲያቆን ዳንኤል ክብረት ምርጫውን የሚወዳደረው በህዝብ ተወካዮች ምክር ቤት ወንበር ለማግኘት ሲሆን የሚወዳደረውም በአዲስ አበባ ከተማ አስተዳደር የካ ክፍለ ከተማ ወረዳ 13 ባለ የምርጫ ክልል መሆኑን ዋዜማ ለመረዳት ሽያሉ ባይነች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሃይማኖት መምህርነቱ በስፋት የሚታወቀው ዲያቆን ዳንኤል ክብረት ማህበራዊና ፖለቲካዊ ሂሶችንና ታሪኮችን ያዙ መጻሕፍትን ለአንባቢያን ያደረሰም ነው። አንደበተ ርቱዕና በአማንያን ዘንድም ትልቅ ክብር የሚሰጠው ሰው እንደሆነም የዋዜማ ራዲዮ ምስክርነት ያሳያል። በኢትዮጵያ በ2010 ዓ.ም መጋቢት ወር የፖለቲካ ለውጥ መምጣቱን ተከትሎ መዋዘ ጥበባት ዲያቆን ዳንኤል ክብረት ከመንግስት ጋር በቅርበት እየሰራ ከመሆኑ ባለፈ በሚኒስትር ዴኤታ ማዕረግ የጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳዮች አማካሪ ሆነም እያገለገለ እንደሚገኝ ዘገባ ተተሲሆን ከዚህ በመነሳትም ምርጫ የሚወዳደረው ብልጽግና ፓርቲን ወክሎ ነው በሚል ብዙዎች ቢገምቱም በግሉ ለህዝብ ተወካዮች ምክር ቤት እንደሚወዳደር ነው ዋዜማ ራዲዮ ሰምቻለሁ ያለችው። ዳቆን ዳንኤል መንግስትን አሁን ላይም እያገለገለ ያለው ከፓርቲ ነጻ ሆኖ በፈቃደኝነት ስለሆነ ምርጫውን በግሉ መወዳደር ይፈልጋል ከዚህ መነሻ መሆኑ ነው ዋዜማ ሰምቻለሁ ያለችው። መዋዘ ጥበባት ዳንኤል ክብረት በተለይ ከመንግስት ጋር በቅርበት መስራት ከጀመረ ወዲህ የብዙ ዝግቦች መነሻ ሆኗል። ዳንኤልን በቀደመ የሃይማኖት ስብከቶችና አሁንም በየመድረኩ በሚያንጸባርቀው አቋሙ ጸረ ብዝሃነትን ያራምዳል፣ የቀደመ ስርዓትን ይናፍቃል፣ ጸረ ፌዴራሊዝም ነው ይላሉ የሚተቹ ወገኖች እንደነበሩ በግልጽ በአደባባይ ታይቷል። ለአብነት ያክል ያሳለፍነው አመት ለኢትዮጵያ ፕሬስ ድርጅት የቦርድ አባልነት እንዲጸድቅ ለህዝብ ተወካዮች ምክር ቤት በመንግስት እጩ ሆኖ ሲቀርብም በምክር ቤቱ አባላት ተመሳሳይ ትችትና ሙግት ቀርቦ እንደነበር የብዙዎች ትዝብት ነው። ከትችቱ ባሻገር ዲያቆን ዳንኤል የጠቅላይ ሚኒስትሩ የቅርብ ሰውና በአደባባይ ሙግት ስማቸው ከሚጠራ ተጽዕኖ ፈጣሪ ኢትዮጵያውያን ጉምት ሰዎች መካከል አንዱ ሆኖ መውጣት የቻለው ነው። ብልጽግና ፓርቲም ለዚህኛው አመት ምርጫ ተዋቂ ግለሰቦችን እጩ አድርጎ ለማቅረብም እየሰራ ነው። ከነዚህ ውስጥ በእስልምና እምነት ተከታዮች ዘንድ ትልቅ ክብር የሚሰጠው ኡስታዝ አቡበከር አህመድ ይገኝበታል ይላል የዋዜማ ራዲዮ ዘገባ። ኡስታዝ አቡበከር በአዲስ አበባ ቤተል አካባቢ ብልጽግና ፓርቲን ወክሎ እንዲወዳደር በፓርቲው እንደሚፈለግ በተደጋጋሚ እንደተገለጸለት ከታማኝ ምንጮቻችን ሰምተናል የምትለው ዋዜማ ራዲዮ ከኡስታዝ አቡበከር በኩል ግን ለብልጽግና ፓርቲ ምላሽ እስካሁን አለመሰጠቱን ነው በዘገባው አተተቸው። ኡስታዝ አቡበከር አህመድ በህወሓት መራሹ የኢህአዴግ አስተዳደር ጊዜ የመንግስትን በሃይማኖት ጣልቃ መግባት በመቃወሙ ለአመታት የግፍ እስር ሰለባ እንደነበር የሚታወስ ነው። ከጋዜጠኞችም በፋና ቴሌቪዥን የምትሰራው ሰላማዊት ካሳም ብልጽግና ፓርቲ ወክላ ለአዲስ አበባ ምክር ቤት እንደምትወዳደር የዋዜማ ራዲዮ ዘገባ ያሳያል። ብልጽግና ፓርቲ ህዝብ ሊቀበላቸው ይችላሉ ያላቸውን ባለሀብቶችን፣ ምሁራንና ታዋቂ ሰዎችን በማግባባት እጩ አድርጎ ለማቅረብም ሰፊ ዘመቻ መጀመሩንም ዋዜማ ራዲዮ ተረድተናል ስትል ዘግባለች። የተወደዳቸው የሸገር ታይምስ ቤተሰቦች ወደ ሁለተኛ ጉዳያችን እናምራ። የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ
አዳነች አቤቤ በአዲስ አበባ ከተማ ከሰሞኑ የተፈጠረው የዋጋ ንረትና የኑሮ ውድነት ፖለቲካዊ አሻጥር ነው ሲሉ ምክንያቱን ለማስረዳት ሞክረዋል። ከ30,000 በላይ ድርጅቶች ላይም እርምጃ ተወስዷል። የኑሮ ውድነቱን ለማረጋጋትም ግማሽ ቢሊየን ብር ተመድቧል ሲሉ ምክትል ከንቲባ ወይዘሮ አዳነች አቤቤ ተናግረዋል። በአዲስ አበባ ከተማ ለኑሮ ውድነት ምክንያት ናቸው የተባሉ ከ30,000 በላይ ድርጅቶች ላይ የተለያዩ እርምጃዎች መወሰዱን የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ ገልጸው የሚስተዋለው የኑሮ ውድነት ዋነኛ ምክንያትም ከምርት መሸሸግ እስከ ግብይት ማስተጓጎል ድረስ የሚደርሱ ፖለቲካዊ አሻጥሮች መሆናቸውን የተናገሩት። ችግሩን ለመፍታት ግብረ ኃይል ተቋቁሞ ክትትልና እርምጃ እየተወሰደ ይገኛል ያሉት ወይዘሮ አዳነች አቤቤ የተከሰተውን የኑሮ ውድነት ለማረጋጋት 500 ሚሊዮን ብር መመደቡን ማስተውቋል። የተመደበውን ገንዘብ በሸማቾች ማህበራት በኩል የግብርናና ፋብሪካ ምርቶች ለህብረተሰቡ እንዲደርስ ለምርቶች መግዣ እንዲውልም የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ አስተውቋል። ምክትል ከንቲባዋ ዛሬ በሰጡት መግለጫ እንደገለጹት የኑሮ ውድነቱ የተከሰተው በፖለቲካ ሻጥር የአዲስ አበባን ህዝብ ለማማረር ታስቦ ነው ይላሉ። ይህንን የመከታተል በምክትል ከንቲባ የሚመራ ግብረ ኃይልም እንደተቋቋመ ነው ከንቲባዋ ተናገሩት። እንደ ወይዘሮ አዳነች ገለጻ የኑሮ ውድነቱ የተከሰተው ምርቶች ለአዲስ አበባ እንዳይገቡ እንደዚሁም የገቡትን በተዛባ መንገድ እንዲሸጡ በሚያደርጉ ህገወጥ አካላት ነው ብለውታል። ለዚህ ድርጊት ተባባሪ የሆኑ አካላትና ድርጊቱን ተቀብለው በፈጸሙ የንግድ ተቋማት ላይም እርምጃ ተወስዷል ብለዋል። በቀጣይም የኑሮ ውድነቱን ለማረጋጋት ምርት በቀጥታ ከአምራቾች ወደ ሸማቾቹ የሚደርስበት ሁኔታ ይመቻቻል ብለዋል። በሸማቾች ማህበራት በኩል በቀጥታ ከአምራቾች ተገዝቶ ለህብረተሰቡ ይከፋፈላል ማለታቸው ነው የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ የተናገሩት። ነገር ግን የአዲስ አበባ ከተማ አንዳንድ አስተያየት ሰጪዎች ሲናገሩ እንደተሰማው መናልባትም የኢትዮጵያ 6ኛው ሀገር አቀፍ ምርጫ መቃረቡን ተከትለው የአዲስ አበባ ከተማን ህዝብ አጣብቂኝ ውስጥ አስገብተው ጉልበት ላለው የፖለቲካ ኃይል ድምጹን እንዲሰጥ የተደረገ የፖለቲካዊ ሴራ ነው ሲሉ ሲናገሩ ከሰሞኑ ተደምጠዋል። የኑሮ ውድነቱ ያለምንም አሳማኝ ምክንያት ከመሬት ተነስቶ ያሻቀበበት ዋነኛው ምክንያት ከ6ኛው ዙር የኢትዮጵያ ሀገር አቀፍ ምርጫ ጋር የተያያዘ ነው እንጂ ከዚህ ውጪ አንዳች ምክንያት ሊኖር አይችልም የሚሉ አስተያየት ሰጪዎች ከሰሞኑ ሲደመጡ እንደነበር አይዘነጋም። ወይዘሮ አዳነች አቤቤም በተመሳሳይ ፖለቲካዊ አሻጥር ነው ብለውታል። ፖለቲካዊ አሻጥሩን በዚህ መንገድ የአዲስ አበባ ከተማን ህዝብ በኑሮ ውድነት ለመቅጣት የታሰበበትን ምክንያት ግን ከመግለጽ ተቆጥበዋል። ፖለቲካዊ አሻጥርነቱ በኢኮኖሚው ላይ ጫና ለማሳደር ተፈጥሯል። በኢኮኖሚ ላይ ጫና ሲያደርም በኢኮኖሚም በፖለቲካም ጉልበት ላለው የፖለቲካ ፓርቲ በመጪው ምርጫ እጁን ተጠምዝዞ ድምፅ እንዲሰጥ የታሰበ ሆን ብሎ የተሰራ ድርጊት ነው ሲሉ ነው የኑሮ ውድነቱና የዋጋ ንረቱን ምንጭ ከሰሞኑ ሲገልጹ የተሰማው። የኑሮ ውድነቱ ዋነኛ መነሻ የነበረው የነዳጅ ዋጋ መጨመርና የነዳጅ አቅርቦት መቀነስ ነበር። በኮሮና ቫይረስ ሳቢያ የነዳጅ አምራች ሀገራት ወደ ሌሎች ሀገራት ነዳጅን ማጓጓዝ ባለመቻላቸው ምክንያት ለወራት ለሽያጭ ዝግጁ አድርገው የነበሩትን የነዳጅ ሀብታቸውን መሬት ውስጥ ቀብረው ለማስቀመጥ ተገደው ነበር። በዚህ ምክንያት የነዳጅ ዋጋ እጅግ ከሚጠበቀው በላይ አሽቆልቁሎ እንደነበር አይዘነጋም። በወቅቱ የኢትዮጵያ መንግስት ነዳጅ ገዝቶ ማስቀመጥ ነበረበት የሚለው አስተያየት ሰጪዎች ሲደመጡ የነበረ ቢሆንም የኢትዮጵያ መንግስት ግን የኮሮና ቫይረስ በዓለማችን ላይ በተሰራጨበት ጊዜ የተለያዩ የካርጎ አገልግሎቶችን በኢትዮጵያ አየር መንገድ በኩል እየሰራ የነበረ ቢሆንም ነዳጅን ግን ገዝቶ ለማስቀመጡ ከሰሞኑ ተከስቶ ለነበረው የነዳጅ ዋጋ መጨመር እንደ አንድ ስህተት ተደርጎ ሲቆጠር እንደነበር አይዘነጋም። ከነዳጅ ዋጋ መጨመርና የአቅርቦት መሳሳት በኋላ የሸቀጦች ዋጋ እጅጉን ጨምሯል። ኑሮ ውድነትም በከተማዋ ንሯል። የዚህ ምንጭ በአዲስ አበባ ከተማ አስተዳደር ዋነኛ ምክንያቱ እንደተገለጸው ፖለቲካዊ አሻጥር እንደሆነ ተደርሶበታል የሚል ነው። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ ጥንቅራችን የሰማችሁትን ይመስላል። ሌሎች በዕለተ ቅዳሜ ወደ እናንተ የሚደርሱ የሸገር ታይምስ የመረጃ ጥንቅሮች፣ ዜናዎችና ትንታኔዎች ይቀጥላሉ። በያላችሁበት እስከዛው ሰናይ ጊዜ እንዲሆንላችሁ ተመኘን። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።